رأيهاشن يتوهدو هايمان تهاشنن ماسفافات بيتا كريستيانا تهاشننن متأبك بسم الله وولد ومنفس قدوس أهدو أملاك آمين ودت ملكاتو تشاتشين اندمن سنبتاتشو اندمن كرماتشو زاريه ب اماما ميديانا ب اماما فيكس بوك ساعتاتشين انطبقان متنال اندمن ناتشو اهون كلاتشوهم ب بتنبيرو لاي اند تصافلاتشو يزاريو يأمنات تمرتنو بأمنات يمن هربتنو سلزه خلاتشوهم أمناتاتشون عز انتاتشو كاكزيابير قال يالاتشون فكري زاتشو ودا أماما ميديا أنا ودا أماما فيكسبوك غبا غبا برو شير لايك بمادرك عندك زير فكادنا شرنت زاري من ماربتن تكس بمجمريان بالله شوالو يهنن تكس كسمان بوهالا كان ببكو بوهالا ودمي قتلو مراها قبرني هدالة بسم الله وولد ومنفس قدوس أهدو أملاك آمين ودي إبراويان سوچ مراف أسرا أسرهند قطر سلاسة سوست اسكفز عمي مراف ادهج من الله چوهالو بوده ابراويان سوچ مراف أسرهند قطر سلاسة سوست اسكفز عمي يالو حيلك عال انديلا النرسوم بأمنات من قستاتن دل نرسوم صدقنم مادر رغو يتسد اكيونم يتسفاك آل اغنو يام بسو چناف زغو يأساتنم هايلات افو كاساي فسلاتن ماملتو كدكاما چون براتو بطورنت هايلنو چونو يبا اد چفرو چن اببررو سيتو چ متانا چون بتن سايتا قبلو ليلوچم مدانن ሳይቀበሉ የሚበልጣውን ትንሳኤ እንዲያገኙ እስከ ሞት ድረስ ተደበደቡ ሌሎች መዘባበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ በድንጋይ ተወግረው ሞቱ ተፈተኑ በመጋዝ ተሰነጠቁ በሰይፍ ተገድለው ሞቱ ሁሉንም እያመጡ መከራን ተቀበሉ እየተጨነቁ የበግ የፍየል ሊጦ ለብሰው ዞሩ ዓለም አልተገባቸውምና በመድረ በዳና በተራራ በዋሻ በመድር ጉድጓድ ተቀበዘበዙ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጣቸውን የተስፋ ቃል አላገኙ ያለ እኛ ፍጹማን እንዲሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና አምላካችን ሰላቃሉ ቃለ ህይወት ያሰማልን እግዚአብሔር ይስጥልን ቃለ ህይወት ያሰማልን እንግዲህ በዛሬ የምንማርበት የትምህርት ርዕስ ይሄን ይመስላል እናቶቼ አባቶቼ እህቶቼና ወንድሞቼ ሁላችሁም እንደ እግዚአብሔር ፈቃድና ቸርነት ዛሬ የምንማርበት የትምህርት ርዕስ አሁን ከዚህ ጥቅስ ላይ ያነበብኩላችሁ ነው
እንኳን አደረሳችሁ የቅድስት አርሴማ ረድኤትና በረከት በሁላችን ላይ ያሳድርብን ዛሬ የካቲት 6 ቀን ነው እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት አሁን ያነበብኩላችሁን እንማራለን ሁላችሁም ግን የእማማ ሚዲያን የእማማ ፌስቡክ ሰብስክራይብ በማድረግ ላይክ እና ሼር በማድረግ በያገሩ ቃለ እግዚአብሔር ለሚጠብቁ በገጠር በከተማ ላሉ እኛ ለምንደክምበት ድካም ፍሬ ያፈሩ ዘንድ ሼር ያደረጋችሁ እንዲሰሙ አድርጉ እናቶች አባቶች እህቶች ወንድሞች እኔ በያገሩና በየገጠሩ ብዙር ደስ ይለኛል ግን ወቅቱና ጊዜው ስላልሆነ አሁን በረቡ ማታ እና ረቡ ማታ አሙስ ቀን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ላይ እንዲደርስ በዩቲዩብ በቴሌግራም በዋትስአፕ በቫይበር እንዲደርስ ነው ጥረቱና ይህንኑ እናንተም እንደ እግዚአብሔር ፈቃድና ቸርነት በታደርሱልኝ ለምናችኋለሁ በተለይም ሰብስክራይብ በማድረግ የሃይማኖት ዕውቀት ማስፋፊያ ማህበርን ጥረቱን ደግፉ እላለሁ ሌላ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት ማስተዋሻ ይዛችሁ በአምሮአችሁ ይዛችሁ ለሃይማኖታችሁ ቀና ይሆናችሁ በራሳችሁ ለራሳችሁ ድህነት የሆነውን የቃለ እግዚአብሔር እንድንሰማ ያምላካችን ቅዱስ ፈቃዱ ይሁንልን ዛሬ የትምርታችን ርዕስ እንግዲህ እንደነገርኳችሁ አባቶቻችን በእምነት መንግስታትን ድል ነሱ ተመልከቱ አባቶቻችን እናቶቻችን መንግስታትን በእምነታቸው ድል ነስተዋል አሸንፈዋል ማለት ነው እንግዲህ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ጽድቅን አደረጉ ይለናል ጽድቅን አደረጉ እናቶቻችን አዎ በእግዚአብሔር ዘንድ በሰማዕታት ዘንድ የጾታ ልዩነት የለም የጾታ ልዩነት የለም እንደ እግዚአብሔር ፈቃድና ቸርነት ወንዶችም ሆኑ ሴቶችም ሆኑ ለእግዚአብሔር መንግስት የሚያበቃውን መስቀሉን ተሸክመው ድል አድርገዋል እነ ቅድስት አርሴማ ከሴቶች ሰማዕት ሆነዋል እነ ቅድስት ክርስቶስ ሰምራ ሌሎች ጻድቃን ሰማዕታት ብናያቸው እነ ቅዱስ ጊዮርጊስ እነ ቅዱስ መርቆሪዮስ እነ ቅዱስ እስጢፋኖስ ቀዳሚ ሰማዕት ቅዱስ እስጢፋኖስ በድንጋይ ተወግረው ሞቱ ይላል እዚ ላይ ሁሉም ተጽፈዋል ጻድቃንም ተጽፈዋል ሰማዕታትም ተጽፈዋል ግን ገድሉን አንብበን ሰምተን እኛ ምንድነው ያደረግነው እኛ ምንድነው የሆነው በእውነት ሃይማኖታችንን ጠብቀናል እንዴው በእውነት እስቲ ራሳችሁን እዩት ከገድሉ ጋራ ከመጽሐፍ ቅዱስ ጋራ ከእውነት ጋራ እስቲ ጽድቅን አድርገናል ወይ ብላችሁ ራስን መግዛትም አንድ ሰማዕትነት ነው ራስን መግዛት አንድ ሰማዕትነት ነው ለምሳሌ እዚህ ላይ ጽድቅን አደረጉ ይላል ጽድቅን ሲያደርጉ ራስን መግዛት ነው ራስን ማሸነፍ ነው መስዋዕት ነው ራስን መሰዋት ጾም ሊሆን ይችላል ስግደት ሊሆን ይችላል ጸሎት ሊሆን ይችላል ብርዱ መራቆቱ ሊሆን ይችላል ብዙ ነገር አለ እና ጽድቅን አደረጉ በቃ ራሳቸውን አሸንፈው ጽድቅን አደረጉ የተስፋውን የተሰጠውን የተስፋ ቃል አገኙ ነው የሚለው የተሰጠውን የተስፋ ቃል አገኙ ልብ በሉ የተሰጠውን የተስፋ ቃል
عجين توا إنياس لن يتسفاك عليهم من تتأبك علاجو لن يتسفاك عليكو لجنتنو وراشنتنو يولاجو يا يمجمري أوتشو أباتو تشاتشن يمجمري أوتشو أباتو تشاتشن سن الملكة سنناي يولاجو مدريتون مارنوتات متافسون يروساليمن تورس علاجونو لببالو يوردال يولدال عملاك سيهونال نو يعنن يتسفاك عال عاقينيو اني نان تدغمو يولاجو بيوهانس ونجيل مراف عاند كوتر عصراهو لتلاي لامنو بتخلو يكزيابهي اللي جهونو زن سلطان تسطاتشو يلا يكزيابهي اللي جهونو زن سلطان تسطاتشو يلا እኛሁን የእግዚአብሔር ልጆች ሆነናል ማለት ነው ልጅነት ተሰጥቶናል ሌላው ደግሞ ከዚህ ምድር ወደዛ ወደማይቀረው ሞት ስንሄድ ደግሞ የዘላለም ህይወት ወራሾች ነን ልጆች ከሆናችሁ ወራሾች ናችሁ ይላል ወራሾች ከሆነ ደግሞ ዘላለም ከክርስቶስ ጋር ነክሰን እንኖራለን ማለት ነው ብዙዎቹ በዚህ ምድር ላይ نكسو لمنور بزمدر لاي نكسو لمنور سلطان لما قنيت سي قادلو سي موتو ينورالو اني انان نانتا دمو ايو اللاجو يمنجس تسمير ايو لكدوسان عندك زي تسطتشوان امنات يزن تقالن منجس تسمير لما قبات بكعتو تسطونا المالتنو زيري مسكن يكزيهر لجوج عايشن نفو مننم መጀመሪያ ልጅነታችሁን ማረጋገጥ ነው እንግዲህ ልጅነት እግዚአብሔር ማደሪያ ከሆናችሁ መንፈስ ቅዱስ ካደረባችሁ እንዲህ ይላል ቀጥሎ ንባቡ ምን ይላል ያንበሶችን አፍ ዘጉ ይላል እነማን ናቸው የዘጉት እስቲ ተመልከቱ አባቶቻችን አዎ ነብዩ ታላቁ ነብይ ዳንኤል ነው ያንበሶችን አፍ ዘጉ ሲል ዳንኤል ለምንድን ነው የተከሰሰው? በምን ምክንያት ነው የተከሰሰው? እስቲ ትንቢተ ዳንኤል ምዕራፍ 3ን እናነበው እስቲ። አዎ የተከሰሰበት ምክንያት የእግዚአብሔርን ስም ተጠራለ ነው። የተከሰሰበት ምክንያት የእግዚአብሔርን ስም ተጠራለ እግዚአብሔርን ተለምናለ ተብሎ ነው የተከሰሰው። እንዲህ አይነት ነገር ቢመጣባችሁ ምንድነው የምታደርጉ? ልብበ ነገር ግን ዳንኤል ግደሉኝ ስቀሉኝ እንጂ የእግዚአብሔርን ስም ከመጥራት አልቆጠብም እንቢ ስላለ አንስተው 6 የተራቡ አንበሶች ባሉበት ቢጥሉት ኖ አንበሶቹ ሰግደውለታል እግሩን ልሰዋል እግዚአብሔር አምላኬ ያም መልአኩን ልኮ ያንበሶችን አፍ ዘጋ ነው ያለው አዎ ዘጋ ስለዚህ በዳንኤል ተፈጽሟል ማለት ነው ቀጥሎ ያለው ንባብ ምንድነው የሚለው የሳተን ኃይል አጠፉ ይላል የሳተን ኃይል አጠፉ እነማን ናቸው እዙ በትንቢተ ዳንኤል ሶስት ምን ያቸው ናቸው አው አናንያ አዛራያ ሚሳኤል ይባላሉ አያችሁ እነኚህ ሶስት ወጣቶች ለጣዖት አንሰግድም አሉ እንቢ አሉ ለጣዖት አንሰግድም አሉ እንደዚህ ነው አያችሁ ለጣዖት አንሰግድም ለጣዖት አንበረከክም የእኛን የፈጠረን አምላካችን ከዚህ እቶነ እሳት ያድነናል ብለው ወደ እሳት ቢጣሉ እግዚአብሔር አምላክ አወጣቸው አዳናቸው እግዚአብሔር የተመሰገነ ይሁን የእሳትን ኃይል አጠፉ መልአኩ ቅዱስ ገብርኤል መጥቶ
እሳቱን ቢነካው እነሆ ውሃ ሆኗል በቅ ውሃ ሆኗል የማይፋጅ ውሃ የማያቃጥል ውሃ ቀዝቃዛ ውሃ ሆኗል በዛ እሳት ውስጥ እየተመላለሱ እግዚአብሔርን አመስግነዋል በእምነታቸው ከእሳት ውስጥ ወጥተዋል ከዚህ እሳት እንዴት ነው በእምነት የምትወጡት እንዴት ነው ከዚህ እሳት በእምነት ልትድኑ የምትችሉት አስቡበት ሌሎችም ይላል ከሰይፍ ስለት አመለጡ ይላል ከሰይፍ ስለት አመለጡ ሁልጊዜ ሰይጣን ሰይፍ አለው የሚወረውረው ድንጋይ አለው አዎ እኛ ግን በእምነት ከሱ ሰይፍ ከሱ ክፋት እንድናለን ከሰይፍ አመለጡ ሰይፉን አዎ ሰይፉን ወደ እነሱ ሲልኩ ወደ ራሳቸው አፎቱ እየተመለሰ የጠፉ ብዙ ናቸው እግዚአብሔር የተመሰገነ ይሁን በእውነት ከድካማቸው በረቱ ይላል ከድካማቸው በረቱ ስንቶች ናችሁ የደከማችሁት ስንቶች ናችሁ የበረታችሁት ስንቶች ናችሁ በዛ ወድቃችሁ የቀራችሁ ስንቶች ናችሁ በሃይማኖታችሁ የጎበጣችሁ ስንቶቻችሁ ናችሁ ሃይማኖታችሁን አሳልፈችሁ የሰጣችሁ አባቶቻችን ግን ከድካማቸው በረቱ ጾሙን ጸሎቱን ስግደቱን ኃይሉን በእምነታቸው ከድካማቸው በረቱ ይላል በጦርነት ይላል በጦርነት ኃይለኞችን በጦርነት ኃይለኞች ሆኑ የባዕድ ጭፍሮችን አባረሩ ይላል እስቲ ተመልከቱ በጦርነት ኃይለኞች ሆኑ የባዕድ ጭፍሮችንም አባረሩ ይላል እዚህ ላይ አንድ ጥቅስ ልስጣችሁ ሮሜ ምዕራፍ 8 ቁጥር 37 ሮሜ ምዕራፍ 37 ላይ እንዲላ በወደደን በእርሱ ካሸናፊዎች እንበልጣለን ይላል በወደደን በእርሱ ካሸናፊዎች እንበልጣለን ድንቅ ነው በእውነት እግዚአብሔር የተመሰገነ ይሁን ባዕድንን አባረሩ ጣዖት አምላኪዎችን አገር ወራሪዎችን ክፉዎችን አባረሩ አሸነፉ ለዚህ ደግሞ ኢትዮጵያ የተመሰከረላት ለዚህ ነው ቡዜም የተሰራላት ለዚህ ነው ታሪት የተቀረጸላት ሐውልት የቆመላት ለዚህ ነው ባዕዳንን ወራሪን ጣላትን አሸንፋለች በማን ኃይል በእግዚአብሔር እዚህ ነው በጦርነት ኃይለኞች ሆኑ በሰማይ የመጡ በእግር የመጡ እንዲወራሪ ባዕዳንን ድል አድርጋ የአፍሪካ ኩራት የሆነችው ኢትዮጵያ ይሄው መጽሐፍ ቅዱሱ ራሱ ይነግርላታል ማለት ነው በጣም የሚገርም ነገር ነው ስለዚህ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ከአሸናፊዎች እንበልጣለን አዎ እውነት ነው እንበልጣለን ለዚህ ነው እንበልጣለን ቀጠለና ምን አለ ሰማዕታት በመገረፍ በእስራት ወደ ወህኒ ተጣሉ ይላል እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ቅዱሳን ሰማዕታት ጻድቃን ሰማዕታት በመገረፍ በመታሰር በወህኒ ተጣሉ ይላል ተጣሉ ይላል እስቲ ተመልከቷቸው ሃይማኖት እንዲሁ ዝም ብሎ እኔ ማተማ ስሬ ነጠላ ለብሼ ጠዋትና ማታ ቤተክርስቲያን እየሄድኩ እየጸለይኩ እኔ ምንድነው እግዚአብሔር ለምን ጠላ መከራ ተቀበል እኮ ነው አያችሁ ተመልከቱስ ወህኒ ተጣሉ ታሰሩ ስለ ሃይማኖት እኮ ነው ስለ ሃይማኖት አዎ ቀጥሎ ምን ይላል በድንጋይ ተወግረው ሞቱ መከራ ተቀበሉ አያችሁ በሐዋርያት ሥራ ምዕራፍ 7 ቁጥር 50 ጀምራችሁ
أنبوت أستي كدوس استيفانوس بدنجاي وقروت مكراون أس النبات قدلوت جيني سوت أمبركو منال جيتا هوي أل جيتا هوي يهنني ميادر قوتنا هاتيات يكربالاتشو ولو لمن اللاتشو يلا عند السنو سمعت النت بدنجاي توقرو موتو بمغاز تسنتب يقال ما بمغاز يتسنتك أو يتقدلوت أن إسحياس ناجو أن نبي إسحياس بمغاز تسنتك أو يتقدلوت عندينو يقال ما أيتاج أنكو على أيتاج أنكو يبغ ده يبغ نا يفجل ليتو لبسو زورو عالم لنسو التقباتشو منا بأمنتاتشو تمسكر واللاتشو اكزيابهير عكبراتشو يلا تاريا زاري قدست عرسيمان سن ملكر قدست عرسيمان من واقع كفلك اياك انغتوان سيكورتوان سلا امنت قدست عرسيما انغتوان سيقورطات اكو وها دم وتتنا ماركو نو كانغتو يفسسه اناتوچ اباتوچ اهتوچ وندموچ انغتو اسيسيف ينصهنوا يقدسنوا لارات ثم أذن بركة ديهون معروف السؤال وتتوف السؤال وهاوف السؤال دموف السؤال دم سماعتات قدس تارسيما قدس جورجيس سبات تعمل تقارلوال سبات تاكل يتقناشتوال كبروال زيابير يتمسجنيهو الناتوج عباتوج اهتوش بهاي مانو تاتشو اتجكم انك دوس مر قريوس تاعتن دمسسو ان زهاي لنيا هون بوشانا باراويت يتمسلوتن تاعت دمسسو عشن فوال اكزيابير يتمسجنيو سلازن ناتوش عباتوش اهتوش واندموش انجديف امنات بمكران كاسات يادنال كامبسا يادنال كدنجا يادنال كاسات يادنال كولو يادنال امناتات شو كاسانا دغمو لمن بلا شو عيدل مموت يالا باشو بعالم لاي بعالم لاي سمعت النت ونو يمي موتبت سوستناجو كزو جمت موتو يو بهاتي اثم موتن يمجمر يونا عندن يو هايمان وتين علوت ام مهتمين علبت اسم هايمان وتين علوت ام ماهتمين عالبتسم لطاعات عالسجدم كفو سرا عالسرام بلو يميسوا يميقدل مسوعات يميهون سماعات يميهون السو منقس سماعات يورسان زلالماي هوتن يعجن يالمالتم عنوين ሁለተኛው ደግሞ ኃጢአትን አላደርግም ነው። ለምሳሌ እንደ ቅዱስ ዮሴፍ የንጉሱ ሚስት ናንተኛ ፈልግ ይሃለው ወድጅ ይሃለው
بلا عفوت اتا اسكما تاجل اسكما ياز درس يدرسه شو هات ياتن على درك بالش كانشي بكر بيتون نبراتون ولو نجر ستونيال شومونيال انشي جنال ستوني بغزيابير فيت يهنن هات يات على درقم بلو ام بيالا وده سربيت تتعال لغزوة تسد ولد تامت تاسر هات ياتن على درقم بلو لا هات يات على مكزات بزم كليات متاسر ينورال متالات ينورال مسادد ينورال مموت ينورال ይህን ካላደረክ ይህን ካላደረክሽ ኃጢአት ካልፈጸምሽ ኃጢአት ካልፈጸምን ኃጢአት ካላደረግን በዚህ ምክንያት ትሞቻለሽ ትሞታለህ የሚል ሊመጣ ይችላል ኃጢአትን አላደርግም ብሎ መሞት ሁለተኛው ሰማዕትነት ነው ሶስተኛው ደግሞ ሀገር ነው ሀገር ነው يا هاجر سراويت يا هاجر سراويت قدم እንደነገርኳችሁ በወደደ በጌታችን በመድኃኒታችን በኢየሱስ ክርስቶስ ካሸናፊዎች እንበልጣለን ኢትዮጵያዊነት ዳር ድንበሩን ለማስከበር የሚዋደቅ የሚሞት አጥንቱን ከስክሶ ደሙን አፍሶ ህዝቡ እንዳይደፈር ሃይማኖት እንዳይደፈር ሀገር እንዳይቆረስ ዳር ድንበሯን እንዳባቶቹ ኢትዮጵያ ብቻ ላይሆን ይችላል ላላችሁበት ሀገር ለምሳሌ ሱዳን ሱዳን የሱዳን ነው ግብጽ የግብጽ ነው አሜሪካ አሜሪካ ነው እንግሊዝ የእንግሊዝ ነው ፈረንሳይ የፈረንሳይ እስራኤል የእስራኤል ነው ኢትዮጵያ ደግሞ የኢትዮጵያውያን ነው ገብታችኋል እነዚህ አባቶቻችን የጣሊያን ወራሪ የቱርክ ወራሪ የጣሊያን ወራሪ የቱርክ ወራሪ የእንግሊዝ ወራሪ ሌሎች ብዙ ኢትዮጵያን ሊቀራመቱ የመጡትን አሳፍረው አዋርደው አባቶቻችን አገራችን አናሰብ በጣም የሚገርመው ያዓጽየ ምሊልክ አዋጅ ሀገርክን የምትወድ አያ ሀገርክን የምትወድ ለሃይማኖትህ በለ ለሀገርህ በለ ተከተለኝ ነገር ግን ወስልተህ ሚስትህን አስነጥቀ ሃይማኖትህን አጥተህ አገርህን አስደፍረህ ባገኝህ ማርያምን አለቅህም ይገርማል ታምር እኮ ነው እናንተ ይሄ ነው ሃይማኖት ማለት መሞት ማለት በዚህ ነው እነኚ ሶስቱ አዎ ይሄ እርስ በርስ መጋደል ሰማዕትነት አይደል ክብርም የለው ለሀገር ሰራዊቱ የሀገር ጠባቂ ነው የህዝብ ጠባቂ ነው ጀግና ነው ያይመዘገብለታል ይጻፍለታል ይሄ ነው የአባቶቻችን ታሪክ የተመዘገበው ይሄ ነውና ስለዚህ እናቶቼ አባቶቼ እህቶቼና ወንድሞቼ ሁላችሁም እንዳባቶቻችን እንዳባቶቻችን በእምነት መንግስታትን ድል እንድንነሳ እግዚአብሔር ይርዳን ለዛሬው ያዘጋጀሁላችሁ ትምህርት ይሄ ነው የሚቀጥለው አርብ ዕለት በአዲስ ሚዲያና በሰገነት ኪዳነ ምሕረት ሚዲያ አርብና ቅዳሜ እንገናኛለን እዛ ላይ ነው መታገኙኝ የማማ ሚዲያ ሰኞና ረቡ ነው አርብና ቅዳሜ ደግሞ በማማ ሚዲያና በሰገነት ሚዲያ ነው መታገኙኝ እዛ ላይ እንገናኝ አንድ ነገር ልንገራችሁና ለጨርስ አንድ እናት
አሮጊት ናቸው እዚ ሰፈር የሚኖሩ የውሃ ቆጣሪያቸውን ነቅለው ወስደውባቸዋል 5000 ብር ካልከፈልሽ አንቀጥልልሽም ብለው ያለቀሱ ነው አንድ ሰው ምትከፍሉ ይሄን ምረዷቸው ካላችሁ 5000 ብር ነው ቆጣሪውን ነቅለው ወስደውታል ስለዚህ 5000 ብር ካልከፈልሽ አንቀጥልልሽም ብለውታል አንድ ሰው የሚከፍል ካለ ወይ ሁለት ሰው የሚከፍል ካለ ላኩልኝና እንድናስቀጥልላቸው ላለው በተረፈ ሻማው ጧፉ ጣኑ ዘቢቡ ይሄው ያመጣችሁ ነው ቀጥሉ ቶሎ ቶሎ በሉ ክርስቲና ስማችሁን በቴሌግራም በዋትስአፕ በቫይበር ላኩ አመሰግናለሁ ደህና ሁኑ እግዚአብሔር ይስጥልኝ ደህና ሁኑ አመሰግናለሁ